ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት ዌብሳይት www.addisperspective.com እንዲሁም በአዲስ ቅኝት ዩቲዩብ ቻናል እና ኒው ፐርስፔክቲቭ ፖድካስት ላይ እንድትከታተሉን እንጋብዛለን። I would like to say congratulations on your successful premiere on Hot Docs International Film Festival this year virtually, and tell me who is Tamra and where do you born and how do you grow up, what did you study? Let's start with this question first. Okay, sure. So I grew up in Ottawa, Canada, mostly with my mother, and then seeing my father and his family less frequently because my parents divorced. And I went to study in Toronto, and I studied management for the music industry. And my career has been a real mix of different things. I have worked in the music industry on and off. I worked as well in theater. I ran a multi-arts youth production company for nearly a decade, producing theater, music, and film content. But then I've also worked periodically in international, doing communications and youth programming. But I think the thing that has tied together, you know, all of the work I've done is really my interest in telling stories, and also telling stories from the perspectives of women, from the perspectives of people of color, who we often don't get to hear their stories on an international stage. So whether የድርሰት ውጤቶች ካልተነበቡ ወይም ደግሞ የማህበረሰቡን ህይወት ካልለወጡ ተጽዕኖ ፈጥረው እንደተባባልነው ፖሊሲ ካላስወጡ ታዲያ ለምን ይጻፋሉ? አሁን እኮ ብዙ ቢጻፉ የህትመት ውጤቶች አሉ። ግን ማህበረሰቡ ደግሞ ያው የተደበቀ አብሬነት ልንለው እንችላለን እየወጣ እርስ በርሱ እየተነሳሳ ነው እና ካልለወጡ ለምን ይጻፋሉ? ይሁላ አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት ያመጣብን ጣጣ ይሄ ነው። የመንፈስ መፍረስ ማለት የጥበብ ሰዎች አዩት ሰውን የሰለጠነና ለመላእክታት የቀረበ ባህሪ ላይ ደርሷል። የስልጣኔ ጫፍ ላይ ነው እና የተፈጥሮ ነገር ገብቶታል ብሎ የሚያስቡት የአውሮፓ ህዝብ ዝም ብሎ ሳንጃ ለሳንጃ ሲሞሻለቅ ሲደፍር ሰው ሊያደርገው የማይገባ እንደውም ሊታሰብ የማይገባ ነገር በዘረኝነት ተነስቶ ሲፈጽም አዩት። ከዛ በኋላ ለዚህማ ሁልጊዜም ተፈጥሮ ጦጣ ለሆነ ህዝብ ጥሩ ጥበብ እየቀረበ መቀጠል የለበትም። ያለፉት 3 እና 4 ሺህ ዓመት የቀረበውን ጥበብ ምን ተጠቀመበት? ስለዚህ ማሾፍ ነው። ይሄ ለመሾፍ የቀረበ ባህሪ ላለው ሰው ማሾፍ ነው ተገቢ ብለው እንደውም ዲስቶርት ያደረጉ ከዛ በፊት የተሰሩ ስዕሎችን ዲስቶርት ያደረጉ ግጥም ዝም ብሎ ዝብርቅርቅርቅ ያለ ነገር በማቅረብ ምን በማለት ማሾፍ ተጀመረ። እሱ አርት ተብሎ ቀጠለ። የኮንቴምፖራሪ አርት የሚባለው ዳዳይዝም የሚባል ምናምን እያሉ መጡ። አብሰርድ ደግሞ ሰው ለካ ተነጋግሮ አይግባባም የተግባባ ይመስለዋል እንጂ እስከማለት የተደረሰው ምናልባት ከዚህ በኋላ የኛም አርት የኛም ጥበብ ወደዛ ሊሄድ የሚችልበት እድል አለ። እነ ሰለሞን ደሬሳ እነ ገብረ ክርስቶስ ደስታ ከዚህ በፊት ጀምረውታል። እነሱ ግን በሰላማዊውና በተረጋጋው ዘመን ውስጥ ነው እነሱ የጀመሩት። የቅብጠትም ወይም ደግሞ የግድ ቲዮሪውን እዚህ መተግበር አለብን ብለው ስለተነሱ ነው እንጂ ምንም ግራውንድ አልነበራቸውም። ጤና ይስጥልን አድማጭ ተመልካቾቻችን፣ የዛሬውን የ2020 የትውስታ ዝግጅታችንን የጀመርነው በኢትዮጵያዊ ካናዳዊቷ የፊልም ዳይሬክተር ታምረ ማርያም ዳዊትና በኢትዮጵያ ታዋቂው ኖቬሊስትና ጋዜጠኛ አለማየሁ ገላጋይ ንግግሮች ነው። አሁንም በድጋሜ እንኳን ለ2021 አዲስ ዓመት አደረሳችሁን።
በ2020 ካነሳናቸው ሀሳቦች መካከል የብላክ ላይቭ ማተር፣ የአሜሪካ ምርጫ፣ የኮቪድ-19 ወረርሽኝ፣ የካናዳ ፖለቲካ፣ የሀገር ቤት ፖለቲካ እንዲሁም ስነ ጽሁፍና ሌሎችም ሀሳቦች አንስተን ነበር። ሰዎችም ጋብዘን ተነጋግረን ነበር። 2020 እንግዲህ በጣም አሰቃቂ አመት ነው። በጣም ትራጂክ ነው በሁሉም መስክ። ለሰው ልጅ እጅግ ፈታኝ የነበረ አመት ነው። በፖለቲካው መስክ፣ በጤናው መስክ፣ በማህበራዊ ግንኙነት መስክ እና የተከሰተው ዓለም አቀፍ ወረርሽኝ የኮቪድ-19 ወረርሽኝ ብዙ ነገሮችን ነው ያጋለጠው፣ ብዙ ነገሮችን ነው አፌክት ያደረገው የነካው እና በዚህ የተነሳም እንግዲህ የአሜሪካ ፖለቲካ በጣም ትልቅ ፈተና ላይ ወድቆ ነበረ። እንግዲህ አዲስ ቅኝትም በዓለም ላይም ሆነ በመንኖርበት ካናዳ እንደዚሁም በትውልድ ሀገራችን በኢትዮጵያ የተከሰቱ ከኮቪድ-19 ወረርሽኝ መከሰት ጋር ተያይዘው የተፈጠሩ ፖለቲካዊ ቀውሶችን፣ ማህበራዊ ውጥንቅጦችን፣ የጤና ችግሮችን በተለያየ መንገድ ከቨር በማድረግ አመቱን እንግዲህ አሳልፈናል ማለት ነው። ወረርሽኙ ምንም እንኳን እንቅስቃሴያችንን ቢገድበውና በአካል ተገኝተን መዘገብ ማንችልበት ሁኔታ ቢፈጠርም ቨርቹዋሊ ባለንበት ሆነን መረጃዎችን ከተለያዩ ምንጮች ከሀገር ቤትም ከዚህም ከተለያዩ የዓለም ክፍሎችም በማፈላለግ ሰዎችን ቨርቹዋሊ በማናገር ለእናንተ ስናደርስ ቆይተናል። ፕሮግራሞቻችን እንደምታውቁት በዜና ከሰሞኑ ወሬዎች በተሰኘው የዜና መሰናዷችን በርካታ ጉዳዮችን ዓለም አቀፋዊና አካባቢያዊ ጉዳዮችን ዳሰናል፣ አቅርበናል። በፕሮግራሞቻችን እንግዶችን ጋብዘናል። ሶሲ እንዳልሽው በተለያዩ ሙያ ላይ የተሰማሩ እንግዶችን፣ የጤና ባለሙያዎችን፣ ፖለቲከኞችን፣ ጋዜጠኞችን፣ ደራሲዎችን፣ አዛውንቶችን፣ የኮሚኒቲ ሊደሮችን በመጋበዝ በየመስኩ ያሉ ችግሮችን፣ አሳሳቢ ጉዳዮችን፣ የሰው ተሞክሮዎችን ከእንዲህ ያለ ፈተና ከእንዲህ ያለ አስጨናቂ ጊዜ ሰዎች ለመውጣት የሚያስችላቸውን የህይወት ልምድ እርስ በርስ ሼር እንዲያደርጉ በምንችለው መጠን ስንሰራ ቆይተናል። ያ ጊዜ ኢንተርቪው ያደረግናቸው ሰዎች በጣም እንዳልከው በጣም ብዙ የህይወት ልምድ፣ የኑሮ ልምድ፣ የእውቀት የተለያዩ ልምዶችን አካፍለውናልና ከእያንዳንዱ ሰው ጋር ያደረግነው ቆይታ በጣም አስደሳችና ትምህርት ሰጪ ነበረ። ቨርቹዋል ቡና ጠጡ የሚባለውና በአካል ተገናኝተን ቡና ለመጠጣት ባንችልም በኮቪድ-19 ወረርሽኝ ምክንያት ቨርቹዋሊ በየቤቱ እየገባን አንዳንዴ እነሱም እየመጡ እኛም እየሄድን ቨርቹዋሊ ቡና እየጠጣን የተጫወትናቸው ጨዋታዎች በጣም ብዙ ሰዎችን ያስደሰቱና በተለይ በኮሚኒቲያችን ውስጥ ከፍተኛ መቀራረብ የፈጠረ መሰናዶ ሆኖ አልፏል። ወደፊትም ይቀጥላል እና ቨርቹዋል ቡና አንጠጣ ላይ የቀረቡ ሰዎች፣ ባለሙያዎች ከኖሩበት ልምድ፣ ከስደት ህይወታቸው፣ ከትምህርታቸው፣ ከእውቀታቸው ያካፈሉን ነገር ለብዙዎች ብርታት እንደሆነ የሚደርሱን አስተያየቶች፣ ማበረታቻዎች ያረጋግጡልናል። ሌላው ደግሞ የክፉ ቀን ስንቅ ብለን የጀመርነው የስነ ጽሁፍ ዝግጅታችንም በርካታ አስተያየቶች ደርሰውናል። በዛ በኩል ይሄ የክፉ ቀን ስንቅ ሾርት ስቶሪዎች፣ ግጥሞች፣ መጣጥፎች፣ ወጎች የምናቀርብበት ነበርና ያን ጊዜ ጥሩ ጊዜ አሳልፈንበት ነበር። አሁንም ያው የቀጠለ ነው። የክፉ ቀን እንግዲህ የወረርሽኙ ጊዜ እስካላለፈ ድረስ በይፋ የክፉ ቀን ስንቅ ብለን የምናሰናዳቸው ስነ ጽሁፋዊ ስራዎች በግጥምም በአጭር ልቦለድም በወግም ይቀጥላል ማለት ነው። ደራሲያንንም ታላላቅ ደራሲያንንም በመጋበዝ እንግዳችን እያረግን እስካሁን ቆይተናል። በእስካሁን ካቀረብናቸው ስራዎች በተለይ ኮቪድ-19 ከተከሰተ በኋላ ወደ ኋላ በታሪክ በመመለስ በ19ኛው ክፍለ ዘመን መጀመሪያ ላይ ተከስቶ የነበረውን ስፓኒሽ ፍሉ የተባለው በተከሰተ ጊዜ ደራሲዎች እንዴት ነው ሪስፖንድ ያደረጉት፣ በጽሁፍ እንዴት ገለጹት፣ ስነ ጽሁፍ እንዴት
መዝግቦ አስቀረው ያንን ጊዜ የሚለውን የሚያሳዩ ስራዎችን ወደ ኋላ ተመልሰን ለማቅረብ ሞክረናል። የነ ፍራንዝ ካፍካን ክላሲካል ስራዎች ዳሰናል። ሌሎችንም ድርሰቶች እንደዚሁ ስለ እንደዚህ አይነት ጊዜ የሚተርኩ ድርሰቶችን በመተርጎምም በመጻፍም አቅርበናል። ወደፊትም እንቀጥላለን ማለት ነው። ካናገርናቸው ደራሲዎች መካከል እንግዲህ አንዱ የጠቀስሽው ኖቨሊስቱ ጋዜጠኛው ሀያሲው አለማየሁ ገላጋይ ነው። አለማየሁ ገላጋይ በመሃል ካሳንቺስ እየኖረ ለራሱ በማይመች ሁኔታ ውስጥ እየኖረ የሚመቹ ድርሰቶችን ለአንባቢያን ማቅረቡን ቀጥሏል እና ይህንን በማካፈላችን ብዙዎች ደስተኛ ናቸው። የሚደርሱን አስተያየቶች አሁን ድረስ በጣም ብዙ ሰዎች እንደወደዱት ነው የሚያረጋግጠው። እዚህም ሀገር እንደዚሁ ያናገርናቸው የተለያዩ ካናዲያንስ ኢትዮጵያዊ ካናዳውያኖች እንደዚሁ የህይወት ልምዳቸው በእጅጉ አስደሳች ነበር እና ወደፊትም እንግዲህ እነከሌ ቢቀርቡልን ይህንን ሀሳብ ብትነኩ ብትዳስሱ የምትሏቸውን ነገሮች በአስተያየት መስጫዎቻችን፣ በኢሜይላችን፣ በፌስቡክ ገጻችን፣ በተለያዩ ማህበራዊ ገጾቻችን እንዲሁም በዌብሳይታችን www.addisperspective.com ልታደርሱን ትችላላችሁ። በቀጥታ የኢሜይል መልእክት ማለት ነው። እስካሁን አብራችሁን ስለነበራችሁ አመቱን ሙሉ አብራችሁን በጥንካሬ አይዟችሁ በማለት አብራችሁን ስለቆያችሁ በጣም ደስተኞች ነን። ይሄ ግንኙነታችን ተጠናክሮ በአዲሱ አመት በ2021ም እንደሚቀጥል ተስፋ እናደርጋለን። እናቆመውና ትንሽ ደግሞ ከትውስታው እናስደምጥና ተመልሰን ደግሞ እንመጣለን። እናንተ አብራችሁን ቆዩ። መልካም ጊዜ። ለኔም ኢትዮጵያ ልዩ የምትሆንብኝ ለዚህ ነው። ሁሉን ነገሯን አውቃለሁ፣ በረሃዋን አውቃለሁ፣ ጨው ቦታዋ 50 ዓመታትን በጥበብ ታከተኝ ሰለቸኝ ሳትል ዘልቃለች። 20 ዓመታትን በስደት ጣይቱ የባህል ማዕከልን አቁማለች። የስደትን ዓለም ትካዜ በጥበብ መንፈስ አድሳለች። ኢትዮጵያዊነትን በባህር ማዶ በደማቅ ቀለም ጽፋለች። ቶሎ ቶሎ ማታ አጥንተሽ የዓለምን ቦታ ትሰሪያለሽ ይላታል። ለካ ምሳ ገዝቶ ክፍሏን እንዳትወጣ ቆልፎ ስክሪፕቱን ሰጥቷት ነው የወጣው። ትሩፋት በመስኮት ትወጣና ገበያ ሄዳ ያያታል። በቃ አበደ ልክ እንዳለው ማታ ሲመጡ ቲያትሩ ላይ ጥናት ይጠፋታል። ጥናት ሲጠፋት አታጥኝና ዝም ብለሽ መንደር ለመንደር ገበያ ሌላ ሌጋሲ ምን የምፈልገው ነገር የለኝም እኔ ትቼም አልገር እነዚህ ሁለት ነገሮች ናቸው ብዬ ነው የጣይቱ ሐውልትና የጣይቱ የባህል ማዕከል በዛ ነው እኛ ምናስተውሰውና እዚህ ለሐል ነከሌን የገደለው ሰው ያ ሁሌ ሲያየኝ አለ ፒኮክ እየመጣ አለ ሻይ ተጣጣላ አለ እኔ ግን አንተ ላይ ብቻ ምን ጅል እንደያዘኝ አላቀም ይያለ ጭንቅላቱን እየነቀነቀ ይላል እና ተመስገን አልኩኝ እኔ በቃ ያን አለማየቴ ራሱ እና ዛቻም ነበረ ያም ካለፈ በኋላ ዋው የሚገርም ነገር ግሪክ ሀገር እንደገባው በ10 ሰዓት በረራ ማለት ነው የናውርስ በረራ ግሪክ ገብቻለሁ ካይሮ ሄዶ ነው አቴንስ የሚሄደው ካይሮ ሄዶ ከካይሮ ወደ አቴንስ ማለት ነው እና ለሊት ተኝቼ እንዴት ሳትመጣ ሁልጊዜ ኤቭሪዴይ ነው የምንገናኘው ከባንክ ከስራ ከወጣ በኋላ ሷሪ ጋር ትመጣለች ማታ ማለት ነው ከስራ በኋላ ዛሬ አልመጣች ማለት ነው ንግድ ባንክ ነው ትንሽ አብራራ የት ነበር የምትሰራው ንግድ ባንክ እንደነበር ነው ያውቃል ባንክ ነበር የምሰራውና ከስራ በኋላ ያው ወደ ቤት ነው የምትሄደው ቤት አለኝ እና ሄዱት ትመጣለች ማታ ማለት ተኝቼ ለምንድን ነው ዛሬ አልመጣችሁ ብዬ በቃ የምትጨነቅበት ነገር የለም ከክልቴ ብንንስል ያለውበት ቤት ግሪክ ሀገር ውስጥ ነው ያለው እና ለተወሰነ ጊዜ ናይትሜር ነገር ነበረው probably አንተ ሚሽን ኤክስፒሪየንስ አታረጋው አትቀርም ምሽ ማረግ አልቻለም እንትን አምሮ ያን እዛው ላይ አምሮ ማለት ነው አምሮ እና እንደዛ ያን ያህል ነበር ግን ከ10 ወር በኋላ ኢትዮጵያ ግሪክ ሀገር ማለት ትዝታ ትንሽ መቀስቀስ አለብንና
ልደታ ልደታ ልጅ እንደሆንሽ አውቃለሁ እና ልደታ የልደታ ልጅ ስፔሻል ግንኙነት አለው በእናንተ ታሪክ ውስጥ ልደታ የሁለታችሁ ቤተሰቦች ግንኙነት ልደታ ጋር ያን ሞመንት ልስማው አሁን እኔ ፒያሳ ልጅ ነኝና ልደታ የገባሁት 11ኛ ክፍል ስደርስ ነው ጎረምሳ ያለው ነው ወደ ልደታ የመጣው ሂሩት ግን ቤተሰቦቿም እዛው ልደታ ስታብሊሽ ያደርጉ ናቸው እኔ መጤኔ ነው የሚባለው ፒያሳ ወደ ልደታ ማለት ነው በሶስት ቁጥር እኮ ነው በቃ ለአት ብሎ ምትደርስ እና የፈርስት ዴት የመጀመሪያ ጊዜ ዴት ስንደራረግ ራት በላን ራስ ግሪል የሚሉት የለም ሜክሲኮ ማዞሪያው ላይ ደስ የምትል ቤት ነበረች እና እዛ አምሽተን በታክሲ ልደታ ጋር ስንወርድ ሂሩ ከታክሲ እንደወረደች እዛ ጋር ያሉት ሁለት ሰዎች ቆመው የሚያወሩ የሉም ሽማግሌዎች ምናምን ያኛው ሰውዬ አባቴ ነው አለች ከሱ ጋር የሚያወሩትም እኮ የኔ አባት ናቸው አልኳት እንዴ አባት የት ሀገር ሰው ናቸው አለች እኔ ብዙ ስለ አባቴ ብዙ ሌት ስለሆነ የደብረ ብርሃን ሰው ምናምን እንዴ አባቴም እኮ የዛ ሀገር ሰው አንተ ዘመዳሞች እንዳንሆን ምናምን አለች ያን ሀገር ሰዎች ናቸው እና ሄዶት እንደሄደች ቶሎ ብላ ያጣራጅ አባቴን ስም ነገርኳት 50 አለቃ ወልደ ጨርቆስ ወልደ ሚካኤል ያባቴ ስም አለ ጠይቃ ስታረጋግጥ አባቴ አክስት ጋር አብረው ይኖሩ ናቸው ከኔ አባታ አክስት ጋር አብረው ነው በጣሊያን ጊዜ ዘመዶቻቸው አልቀውባቸው በልጅነታቸው ተሰደው ነው በእግራቸው ልደታ ሰፈር የአባቴ ዘመድ ስላሉ እዛ አርፈው በዛ ያሉታኔ ቆረቆሩ ሰዎች ናቸው እና አንድ ነገር እንትን የሚለኝ አንድ አይነት አስተያየት የኔ አባት ስለ ጣሊያን በተነሳ ጊዜ እንደ ጣሊያን አንድ 5 አመት ቢጨምር ኖሮ እንደው ብዙ ነገር ይሰራ ነበር ብለህ ካልክ አባቴ ፊት አባቴ በቃ ያንቀጠቅጠዋል እና ይሄቱም the same thing ነው ነገረችን ይሄቱም አባት እንደ ይሄን ነገር ሲሰቡ በጣም ነው የሚናደሩ ያለንበት ሁኔታ በእውነቱ እንደምንከታተለው ሁላችንም እንደምናውቀው በጣም አሳሳቢና በጣም የሚያስጨንቅ ሁኔታ ውስጥ እንዳለን እንረዳለን እንደዚሁ ደግሞ በመንግስትም በኩል የፌደራል የፕሮቪንሻል እና እንደዚሁም የሲቲው በሚያደርጉት የወሰዱት እርምጃዎች ሁሉ በጣም አመርቂ ሁኔታ ላይ እንዳለን ይሰማኛል ለካናዳ በኩል ከሌሎች ሀገሮች በጣም በተሻለ ሁኔታ እየተሰራ መሆኑን ነው የተረዳነው እና ለማንኛውም በዚህ አጋጣሚ ደግሞ ለተጎዱ ብዙ ሁኔታዎች ተፈጥረዋል እና በሞትም ሆነ አንዳንድ ፋሚሊ የቤተሰብ ችግር በደረሰባቸው ሀዘናችንን መግለጽ እንወዳለን ከዛም በላይ ደግሞ በሽታው ይዟቸው ከና በመርመራና በጥናት ላይ ያሉትን ሰዎች ሁሉ እንደዚሁ መልካም ጤንነት እና ደህንነት እንዲያጋጥማቸው መልካም ምኞታችንን እናሳስባለን I think so in general freedom important ለማንም እኛም እዚህ ሀገር ስንኖር ትልቁ ምንትን ምንለው ምንወስደው ነፃነታችንን ነው ላይክ ምን ማሰብ ነፃነት የፈለግነውን ነገር ለመሆን ማስተም ማለት በዛ ላይ ደግሞ ከስቴሪዮቲፒካል ከሆኑ አስተሳሰቦች ወተን ራሳችንን ደግሞ ዩኒቨርሳል የሆነ የሚያያይዙን ነገሮች ላይ እንትን ማለት እና እዛ በዛ እንትን ነው እኔ አይ ቲንክ ሁሉ ጊዜ አሁንም ቢሆን after you know አሁንም ቢሆን ያ ጉዞ ላይ ነኝ ያ ጉዞ ላይ ነኝ ቢጂ እየጠየቅ ነው ያው የደረስኩበት መልስ ባገኝም ሞር ጥያቄ ይኖራል ህይወት ላይ አይ ቲንክ
አሁን ገዝሽ ስለአባትነት ምንም አቆ ነገር ይላል ወንድልኩም ምን አላልኩም ስለዚህ አባትነት ደግሞ የሚሰጠኝ ወደፊት እግዚአብሔር ካለ የሚሰጠኝ ደግሞ የሆነ ሌላ የሆነ ጠለቅ ያለ አስተሳሰብና ፍልስፍና ይኖረኛል ብዬ ገምታለሁ በትክክል እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው ሼር ላይክ ሰብስክራይብ ኮሜንት ማድረግን አትርሱ የአዲስ ቅኝት የሚዲያ አገልግሎት እንግዲህ ቀደም ብለን ያነሳናቸው ዋና ዋና ነገሮች ብለን አንስተን ነበረ የብላክ ላይፍ ማተር የአሜሪካ ምርጫ ፓንዳሚክ ወይም የኮቪድ-19 ወረርሽኝ የካናዳ ፖለቲካ የሀገር ቤት ፖለቲካ ብለን አንስተን ነበርና ይሄ የዋናውን በ2020 ዓለምን ያስደነገጠና የብዙ ሰዎችን ህይወት የቀጠፈው የኮቪድ-19 ወረርሽኝ እንዳለ ሆኖ ተጨማሪ በተለያዩ በፖለቲካም ሆነ ዘርን ምክንያት ባደረገ በተለያየ ምክንያት በሀገር ቤትም ሆነ በአሜሪካ የብዙ ሰዎች ህይወት አልፏል በጣም አሳዛኙ ነገር 2020 እጅግ ትራጂክ አመት በጣም አሰቃቂ አመት ከሚያደርጉት ነገሮች አንዱ በአሜሪካ ነባር በሆነውና ለ400 አመት በዘለቀው የዘረኝነት ስርዓት ምክንያት ህይወታቸውን ያጡ ጥቁር አሜሪካውያን ጉዳይ በእጅጉ ብዙዎችን ልብ የነካና በወረርሽኙ ሳያግደው በመላው ዓለም ትልቅ ንቅናቄና ሰልፎችን እንዲከሰቱ ተቃውሞች እንዲነሱ ያደረገ አጋጣሚ ሆኖ አልፏል በተለይም የጆርጅ ፍሎይድ በአንድ አረመኔ የነጭ ፖሊስ አንገቱ ላይ በጉልበቱ በመቆም ከገደለው በኋላ በቀሰቀሰው ቁጣ በአሜሪካን ሁሉም ከተሞች ማለት ይቻላል በርካታ ንብረት ወድሟል በርካታ ሰዎች ተጎድተዋል በርካታ ተቃውሞ ለረጅም ለተከታታይ ሳምንታት ተስተናግዷል እና ይሄም የዶናልድ ትራምፕ አስተዳደር አስከፊና ዘረኛ አስተያየት እና አሰራር በእጅጉ ያጋለጠ እና ከጥቁር ኮሚኒቲ መሪዎች ጋር እና ከጸረ ዘረኝነት አራማጆች ጋር በእጅጉ ትንቅንቅ ውስጥ የከተተ አጋጣሚ ሆኖ አልፏል እና ይሄ ሲስተሚክ ሬሲዝም የሚባለውና በአሜሪካን ቀደም ካለው የባርነት ዘመን ጀምሮ እስካሁን ድረስ መልኩን እየቀያየረ በስርዓት ውስጥ ተቀብሮ ያለ አሰራር ዛሬ በኮቪድ-19 ምክንያት በይፋ ሊወጣ ችሏል ማለት ነው በኮቪድ-19 ህይወታቸውን ካጡ ወደ ግማሽ ሚሊዮን የሚጠጉ አሜሪካውያን መካከል አብዛኞቹ በኑሯቸው ዝቅተኛ የሆኑ ጥቁር አሜሪካውያን እንደሆኑ መረጃዎች ያመለክታሉ የትራምፕ አስተዳደር ደግሞ ኮቪድ-19 ከነበረው የተሳሳተ አመለካከትና ሳይንሳዊ ያልሆነ አስተያየት የተነሳ ገፈቱን የቀመሱት መከራውን የተጋፈጡት በኑሯቸው ዝቅተኛ የሆኑ ጥቁሮች ነበሩ ማለት ይቻላል እና የ2020 ትልቁ ዘገባችን በእኛም ሚዲያ ሆነ በዓለም አቀፍ ሚዲያዎች የጆርጅ ፍሎይድ መገደል እና መተንፈስ አቃተኝ የሚለው ገለጻው በመጨረሻ ህይወቱን ሊያጣ በነበረ ሰዓት መተንፈስ አልቻልኩም I can't breathe ያለው ነገር ለብዙዎች የነጻነት ሲምቦል እና ሞቶ ወይንም ሆኖ I can't breathe በሚል ትልቅ የማህበራዊ ሚዲያ ንቅናቄን ፈጥሯል ዛሬም እንግዲህ ስር የሰደደውን የአሜሪካን የዘረኝነት አስተዳደር ቅሪት እንዲነቀል ከፍተኛ ግፊት እያደረገ ይገኛል ይህንኑ ተንተርሶ ደግሞ በካናዳ የካናዳ መንግስት ጠቅላይ ሚኒስትር ጀስቲን ትሩዶ በአደባባይ ወጥተው በጉልበታቸው በመንበርከክ ከብላክ ላይፍ ማተር ጋር ያላቸውን አጋርነት አረጋግጠዋል በካናዳም ያለው የሄው ሲስተሚክ ሬሲዝም እንዲነሳ በፕሮቪንሻል ሌቭልም ሆነ በፌደራል ሌቭል ያሉ የህግ አውጪዎች
ከፍተኛ ግፊት አድርገው አሁን ህጎች እየተቀየሩ ነው ወደፊትም ሙሉ በሙሉ ይለወጣሉ ተብሎ ተስፋ ይደረጋል ማለት ነው 2021 እንግዲህ ከዚህ አንፃር የጥቁሮች ህይወት የሚከበርበት የፈርስት ኔሽኖች ህይወት የሚከበርበት እና ሲስተሚክ የሆነው ሬሲዝም ተነቅሎ ኢኩዊቲ ወይም በኢኮኖሚም ሆነ በሌላው በፖለቲካ በማንኛውም ማህበራዊ አገልግሎት ፖለቲካዊ ተሳትፎ እኩል ተጠቃሚነት የሚሰፍንበት አመት እንዲሆን ምኞታችን ነው እኛ ግን ይሄንን እንግዲህ በ2020 ስንዘግብ ቆይተናል ከዘገብናቸው ዘገባዎች ካቀረብናቸው መሰናዶች መካከል የተወሰኑትን ከዚህ ቀጥሎ እናቀርብላችኋለን እየቀነጨ መቶ ዓመት ለመኖር አጭር ልቦለድ ደራሲ ስቴፈን ለኩክ ተርጓሚና አቅራቢ ገዛኸኝ መኮንን 200 ዓመት ለመኖር ከ20 ዓመታት በፊት አንድ ጂጊንስ የተባለ ሰው አውቅ ነበር ይህ ሰው ታዲያ ከሁሉ ነገሩ ለጤንነቱ እጅግ አብዝቶ የመጨነቅ ልማድ ነበረው ሰርክ ማለዳ ተነስቶ ቀዝቃዛ ውሃ በመነከር እለቱን ይጀምራል በጠዋት ቆራ ውሃ ውስጥ መነከር የቆዳን ቀዳዳዎች ይከፋፍታል ይላል ሲቀጥል በሙቅ ውሃ ውስጥ ሆኖ ሰውነቱን በስፖንጅ ያሻል ይሄ ደግሞ የተከፈተውን ቀዳዳ መልሶ ይከድነዋል ሲል ያብራራል ልክ የቆዳውን ቀዳዳዎች በፈቃዱ ይከፍትና ይዘጋ ይመስል ጄጊንስ ከዚህ በኋላ ሳያስተጓጉል የሚያደርገው ሌላ ልማድ ነበረው ልብሱን ከመልበሱ በፊት መስኮት ይከፍትና ለግማሽ ሰዓት ያህል የጠዋት አየር ሲምግ ይቆያል ይሄ ተግባር ሳምባዬን ይለጥጠዋል ሲል ይናገራል ይሄኔ እኮ አንድ ጫማ ሰፊ ዘንድ ሄዶ በቦት ጫማ መወጠሪያ ሊያደርገው ይችል ነበር ግን ለምን ብሎ መሐለቅ በብላሽ ያወጣል ደግሞስ ግማሽ ሰዓት ቢያባክን ምን ይጎዳል ለዚህ ለሞላ ጊዜ የውስጥ ጥብቆውን ካደረገ በኋላ እንደ ውሻ ራሱን ከግር ጥፍሩ እስከ ራስ ጸጉሩ በማርገፍገፍ አንዳች አይነት እንቅስቃሴ ማድረግ ይቀጥላል እንዲህ ወዲያ እንዲህ ወዲህ ልምጥ ጥምልል ዝርግት እጥፍ ቁልምም ፍርጥም ዘመም ጥምጥም እያለ ሲውረገረግ ሲምዘገዘግ ሲምነቀነቅ ይቆያል ውሻ ቢሆን ለትንሽ ጊዜ ተሸሸግ ይላል እንግዲህ የእግዚአብሔር ቃል ነው የምናገረው ነው እና እንደ አዲስ ነገር አንቁጠረው እግዚአብሔርን ባለንበት ሁለን መለመን ሌሎቹ የተለየኛን ጤናማ አድርጎ ስላቆየን ምንም እንኳን በቤት ብንቀመጥም እግዚአብሔርን ማመስገን እግዚአብሔርን መለመን እግዚአብሔር ስማና አምላክ ነህ ብለን መጸለይ አለብን በየቤተ ክርስቲያኑ አሁን እምለው ይሄንን የምትሰሙ ካህናት ሁሉ በየቤተ ክርስቲያኑ ቅዳሴ እንዳታስታጉሉ ቅዳሴ ባለበት ጊዜ ገብታችሁ ቅዱስ ሰማያዊ አባታችን ቅዳሴውን ይቀበላል ህዝቡ ስላልመጣ የሚቀበል የለምና ለምን እንቀድሳለን እንዳትሉ አደራ ራሳችሁ ቀድሳችሁ ራሳችሁ ተቀበሉ መስዋዕቱን አሳርጉ እግዚአብሔር ይቅረም ይለን እንደዚህ ሲሆን ነው አሁን እኛ በየጊዜው እንቀድሳለን እና ብቻችን ካህናቱ ብቻ ሆነን ነው የምናደርገው እና እግዚአብሔር መስዋዕቱን ይቀበላል በዚህ ነው ሊምረን የሚችለው ከልብ መሆን አለበት የምናቀርበው መስዋዕት ከልብ መሆን አለበት የይቅርታ አምላክ ይቅር እንዲለን መስዋዕቱን ማሳጎል የለብንም ደሞ በዚህ በሁድ የምናስተላልፈው የምታዳምጧላችሁ እግዚአብሔር ባላችሁበት ጸሎታችሁን ይቀበል የይቅርታ አምላክ ይቅርባይ ስለሆነ ይቅርታ እንጠይቅ ነው ምለው ይቅርታ ጠይቁ አደራ እግዚአብሔር
እንዴት ነው ጓደኛ የሆናችሁት? ከዳዊት ጋር እንግዲህ 1990ዎቹ መጀመሪያ ኤግዛክትሊ 1990 ይመስለኛል ዓመተ ምህረቱ አሁን ካልተሳሳትኩ እና ያን ጊዜ እንዳልኩሽ እርሾ መጠንሰስ ጀምሮ ነበር የወጣቶች የስነ ጽሁፍ እንቅስቃሴ አዲስ አበባ ውስጥ በተለያዩ ቦታዎች ፈጠር ጀምሯል እና እዚህ ጋር የሆነ ግሩፕ ይፈጠራል የስነ ጽሁፍ ስብስብ እዚህ ጋር ሀመረኪን አለ እዚህ ጋር ውበት አለ እዚህ ጋር እንትና አለ ምንድነው ቅኔ ጳጉሜ የሚያዘጋጁ ልጆች አሉ እዚህ ጋር እና ኤቭሪዌር ግጥም ይነበባል ማለት ነው። ይሄ በየቦታው ተበታትኖ የነበረው ስብስብ እንግዲህ ቀስ እያለ በኋላ ፑሽኪን ጋሻ ያልነህ ቀንዲል ቤተ ተውኔትን ቲያትሮች ያሳይ ነበር በዛ ጥናዎቹ መጀመሪያ ላይ። ከዛ ለወጣቶች እሱ ዳይሬክተር ሆኖ ሲመጣ ራሺያኖቹ ቀርተው እሱ የራሻ ተማሪ ነው ብዙ ስለ ራሻ ያውቃል ስለዚህ ባህል ማዕከሉ ዳይሬክተር ሆኖ ሲመጣ እነዚህን ወጣቶች በየቦታው ያሉትን ወደ ፑሽኪን አመጣና መድረክ ሰጣቸው ማለት ነው። እስኪ እንደው ዝም ብላ በደረቁ ከሚሆን ጭውታችን አስተዳደገህን እስቲ መቼም ብዙ ቃለ መጠይቅ አድርገህ አታውቅም እና ግን በተዘዋዋሪም ያንተን ህይወት ማወቅ የሚሹ አድናቂዎች ይኖራሉ። እኔ ያደግኩት በተለምዶ አጠራር ከፕሮቴስታንት ቤተሰብ ነው የተወለድኩት ወይም ደግሞ ከወንጌላውያን አማኞች ከሚባል ቤተሰብ ውስጥ ነው የወጣሁት። አባቴም ደግሞ ወንጌላዊ ነበረ። የእምነቱ ተከታይ ብቻ ሳይሆን አስተማሪ ማለት ነው እንግዲህ ያንን የመጽሐፍ ቅዱስ አስተማሪ ነበረ። ስለዚህ ያደግኩት በእንደዚህ አይነት ቤተሰብ ውስጥ ነው። ከሃይማኖት ጋር በጣም የተጣበቀና የተቆራኘ ቤተሰብ ውስጥ ነው ያደግኩት። መንፈሳዊ ጉዳይ የቤታችን የመጀመሪያ ደረጃ የሚሰጠው ከዛ ውጭ ህይወት ሁሉ የለም ተብሎ በሚታመንበት ቤተሰብ ውስጥ ነው ያደግኩት። ለዛ እነዛ ነገሮች እንትን ብለውኛል ብዬ አስባለሁ። ተጽዕኖ ሰድሮባል በንባብህም በህይወትህም? አዎ በልጅነቴ ራሱ አባቴ መጽሐፍ ቅዱስ ሲያስተምረን ሰብስቦ ቤተሰቡን ስለ እስራኤል ሰፋ ያለ ቤተሰብ ነበር። አዎ ብዙ ነን ብለን እንለፈው። አይ ብዙ ነን። እኔ መገና መቁጠር አይደለም የረሳኋቸው ሊኖሩ ይችላሉ እንዳታስቀይማቸው። እና ስለ እስራኤል ታሪክ መጽሐፍ ቅዱስ ላይ የተጻፉትን ያስተምረን ነበረ አባታችን ሰብስቦ እና ጥያቄ ይፈጥርብኝ ነበረ። ከጨረሰ በኋላ ለምንድን ነው ግን እግዚአብሔር ለእስራኤል የሚያግዘው? በልጅነት አምሮ ማለት ነው። ለምንድን ነው የሚያግዘው ብዬ ስጠይቀው አይረሳኝም እንዴት እንደደነገጠ እና ለምን እሱ የእግዚአብሔርን አሸናፊነት ለማሳየት ነው ያን ለማስተማር የፈለገው። እኔ ግን በሌላ እግዚአብሔር ያዳላል የሚል ሀሳብ ነው አይምሮ ውስጥ ለምን እና ፍልስጤማውያንን ጨፍጭፎ እንዲህ አድርጎ እስራኤል አሸነፈ እንደዚህ ብሎ ነው የሚለው መጽሐፉ ቅዱሱ። እሱም እኔ ግን የምረዳው ያሳዝኑኝ ነበረ ተጠቂዎች ለምን በዚህ ላይ ደግሞ እሱ አይደለም የፈጠራቸው እነዛንስ እለው ነበር እንግዲህ ያሳ እድሜ ማለት ነውና ይደነግጥ። እና በኋላ ነው እናቴ የምትነግረኝ በተለይ አሁን ያው በነገራችን ላይ በህይወት የለም በህይወት ካለፈ በኋላ ነው እናቴ ስትነግረኝና ማታ መኝታ ላይ ሆነን እኔ በጣም ወደፊት የምፈራው ተስፋ ማደርገውም ዳዊትን ነው ይለኝ ነበር ብላ ነግራኛ አይረሳኝም እሱና Welcome to the New Perspective radio show and podcast and the YouTube channel. Dr. Haile Maskal or David Haile Maskal. Tell us about yourself a little bit and how you grow up, where do you grow up, and how do you study medicine? Yeah, sure. So a little bit about me. So I've been raised in Toronto mostly in the northwest side of the city, so near Keele and Finch, and I went to school around there.
I ended up studying kinesiology and health science in my bachelor's degree at York University. After that, I ended up applying to McGill Medical School, and that's where I got my Doctor of Medicine. And after that, so that was for 4 years, and after that, I studied at University of Toronto through my family medicine residency, and I'm completing that in July of 2020. Yeah, I enjoy playing basketball, enjoy music a lot, and just hanging out with friends in terms of my hobbies. And when I'm finished my residency in July, I'll be working in urgent care and in palliative care. That's really wonderful. Congratulations for completing your program at the university, and now you are a full-time family medicine doctor at the St. Joseph Hospital, family medicine department. Right. So I have a family practice, but that's through my residency. Yeah. Where I have patients that I follow once a week, and that will be until July of okay. And then the practice gets passed on to another resident. Okay, that's great. Is there anyone who studied medicine in your family, or just you? Yeah, so I have 2 aunts who are in medicine, Dr. Yemisraj Halamaskal and Dr. Helena Halamaskal, who both practice in Toronto. Okay, so do they inspire you to become a doctor? Yeah, so good question. I think indirectly, seeing them in that role has made me consider that as a position. But I do think that overall, it was, I decided to do it pretty independently. I didn't have any pressure or anything like that. Yeah. Just, positively they inspired you. Yeah. I think maybe just by seeing that they were able to, have success in the field, showing me that, it was possible. Okay. Do you have any relation in the Ethiopian community, in the diaspora, in any way, through your practice or through your family? Yeah, of course, right. So yeah, my family is quite involved in the Ethiopian community. They go to St. Mary's Church quite regularly. I grew up in the church as well. And a lot of my family is a diaspora from Ethiopia living in Toronto. So definitely have some connections there. Yeah. Okay, so let's come to our today's point of discussion. That's COVID-19 and family medicine. It's very difficult, to do your job regularly. How do you explain it? How do you explain this time? Yeah, so I'll start off by saying that I think that overall, as a society, we've done quite well in managing this outbreak. Of course, there was a lot of anxiety and a lot of unknown factors that were putting a lot of pressure on the healthcare system. One of the main pressures that we had was not having enough personal protective equipment. So face masks, gowns, that type of thing. We have been able to improve access to this equipment, which has alleviated a lot of anxiety and stress amongst healthcare professionals. So that was one big issue. The next issue is that there was a lot of misinformation about how the disease is spread, how contagious it is, how deadly it is, and we're starting to get those facts more and more as time goes on, and those facts are being passed on to the population and to the society. And I would say that if you were interested about this topic and understanding more about COVID, 2 good resources would be the CDC and the WHO. They have the most accurate information. So those are the 2 main things that, I think, the healthcare professionals were a bit scared about. But we still go to work every day, and we wear a face mask anytime we're in the hospital. We practice aggressive hand hygiene. We don't spend time in close proximity to another person, so we try to stay at least 2 meters away at all times. But it's business as usual at the hospital. We still have to work. People still get sick. So
That's my perspective. Welcome to our show to New Perspective. You are an actress, a voice trainer, and a director. Thank you for being with us in this virtual conversation. It's my pleasure. Tell us first, where did your life begin and where did you born? How did you grow up? Okay. I actually grew up in a suburb of Toronto, Etobicoke. And I spent my first 18 years there, and then I left home and I spent a couple of years traveling around as a young hippie, as we used to do in those days. Yeah. I traveled. What hippie means? Can you tell us? Oh, well, it was 1970, and so hippies were my generation's sort of alternative people who, you know, protested war movements and walked around barefoot, and that's what we mean by hippies, you know. And let's face it, smoked some dope. Is it hope like that's okay to say? Revolt, you know, a person who revolt against a status? Yeah, sort of counterculture, do you know? But so I did that for a couple of years. I kind of hitchhiked around Europe, and I went to California and hitchhiked around there, and then, but then when I came back, I started acting when I was about 23. I just went to an audition and was lucky enough to get the part. So where was the first audition? Where did you get that chance? Well, I guess it was 1973 or 4, something like that. And it was for a theater company here in Toronto called Theatre Passe-Muraille, which is French for Theatre Without Walls. And it was one of the first small theaters in Canada that had begun to do plays by Canadians. Because before that, being a British colony, our culture was very much devoted to English theater and English things. But in the late 60s and early 70s, there was a push against that. And people wanted to tell Canadian stories. And so Theatre Passe-Muraille was one of those very early theaters, and I got lucky enough to work with them several times over my career, including a number of years later, I directed about 4 or 5 plays at Passe-Muraille. So they were very much a home for me for a long time as an actor. Interesting. ወደ ሀገራችን ስንመለስ የኢትዮጵያውያንን አንገት ያስደፋ እጅግ ዘግናኝና አስቃቂ ግድያ የተፈጸመበት አመት ነው። በጅምላ በአደባባይ የታየ ጭካኔ ነው። መፍትሄውም አልተገኘለትም። እንደገናም ደግሞ የችግሩ ምንጭም አልታወቀም። ግን አሁንም እየቀጠለ ነው ያለው። ይሄ እንግዲህ ከኮቪድ-19 ስር የሚደረጉ ዘግናኝ ሁኔታዎች ናቸው። ኮቪድ-19 እንደምታውቂው በአፍሪካ ያን ያህል የከፋ ጉዳት እንደተፈራው አያስከትል እንጂ ኮቪድ-19 ከተከሰተ በኋላ በአፍሪካ በተለይም በኢትዮጵያ የነበረው ፖለቲካዊ ምስቅልቅል በከፋ ሁኔታ ተባብሶ ነው የዘለቀው እስካሁን ድረስ የቀጠለው። እንደምታውቂው ባለፉት 30 አመታት ውስጥ የነበረው ህገ መንግስት በብሔር ላይ በኤትኒክ ፌደራሊዝም ላይ የተመሰረተ ህገ መንግስት ክልሎችን የአንድ ቋንቋ ተናጋሪ ወይም የአንድ ብሔር ብቻ ንብረት አድርጎ የሚወስን በመሆኑ ለምሳሌ ኦሮሚያ የሚባለው ክልል የኦሮሞዎች፣ አማራ የሚባለው የአማራዎች፣ ኢትዮጵያ ውስጥ ያለው የብሔር ተኮር ፌደራሊዝም ወይም ህገ መንግስት ክልሎችን
የአንድ ቋንቋ ተናጋሪ ብቻ ንብረት አድርጎ የሚወስን በመሆኑ በዛ ውስጥ የሚኖሩ የተለያየ ቋንቋ ተናጋሪዎች የተለያየ ብሔር ተወላጆች እንደ ባዕድ እንደ መጤ በመቆጠር እየተገደሉ እየተገፉ እስካሁን ድረስ በአሰቃቂ ሁኔታ እየታረዱ ምንም መፍትሄ ሳይሰጥ እስካሁን ድረስ የዘለቀበት ሁኔታ ነው ያለውና በፓንዳሚኩ ጊዜ በኢትዮጵያ ውስጥ ከተከሰቱ ፖለቲካዊ ምስቅልቅሎችና ወንጀሎች መካከል ቀዳሚውን ስፍራ የሚይዘው በተለይ በቤኒሻንጉል ጉሙዝና በኦሮሚያ የተከሰቱ ዘግናኝ ጭፍጨፋዎች ዘርን ተኮር መሰረት ያደረጉ ብሔርን መሰረት ያደረጉ ጭፍጨፋዎችና ግድያዎች ተባብሰው መቀጠል ነው። ይሄንንም በከፍተኛ ደረጃ የአምነስቲ ኢንተርናሽናል የኢትዮጵያ ሰብአዊ መብቶች ኮሚሽን በማውገዝ መግለጫዎችን በማውጣት ሚዲያዎችም ሎካል ሚዲያዎች ይሄንን በመዘገብ ቆይተዋል። ነገር ግን እስካሁን ድረስ ፖለቲካዊ መፍትሄ ሊገኝላቸው አልቻለም። ምክንያቱም ለዚህ መሰረት የሚሆነው ህገ መንግስት አሁንም ስራ ላይ ያለ በመሆኑ ክልሎች ተወላጅ ባለቤት ነን የሚሉ ክልሎች መጡብን የሚሏቸውን እስካሁን ድረስ ፕሮቴክሽን ሳይሰጧቸው ለተለያየ ሰብአዊ መብት ጥሰት ተጋልጠው ይገኛሉ ማለት ነው። ይሄንንም በሰፊው ስንሸፍን ቆይተናል። ከዚህ በተጨማሪ በኢትዮጵያ ውስጥ ተከስቶ የነበረው አንዱ የ30 አመት ስልጣን ላይ ቆይቶ በበላይነት ስልጣን ኢትዮጵያን ሲያስተዳድር የነበረው በኢህአዴግ በሚባለው ጥምረት አማካኝነት የህወሓት የሚባለው የትግራይ ነጻ አውጪ ድርጅት ለአንዴና ለመጨረሻ ጊዜ ከማዕከላዊ መንግስት ተገፍቶ መቀሌ ከከተመ በኋላ ከመቀሌ ደግሞ በፌደራል መከላከያ ሰራዊት ላይ በፈጠረው ትንኮሳ ምክንያት ህግ ማስከበር የሚል ዘመቻ በኢትዮጵያ መንግስት ተመርቶ ለአንዴና ለመጨረሻ ጊዜ ህወሓት የተወገደበት አመት ሆኖ አልፏል እና ምንም እንኳን አሁንም አሳዶ የሚያዙና አመራሮቹን ለፍርድ ማቅረቡ ሂደት የቀጠለ ቢሆንም በዋናነት ግን መቀሌና ትግራይ በህወሓት የበላይነት ስር መቀጠላቸው ሙሉ በሙሉ ያከተመበት አመት ሆኖ አልፏል ማለት ነው። ከዚህም ጋር በተያያዘ በኢትዮጵያ ውስጥ ሌሎች ጉዳዮችም ተከናውነዋል። ለምሳሌ የአባይ ጉዳይ በ2020 ትልቅ አጀንዳ ሆኖ ከነበሩ ጉዳዮች አንዱ የአባይ ግድብ ወይም የህዳሴ ግድብ ጉዳይ ነው። የህዳሴ ግድብ እንደውም ኢትዮጵያና ግብጽን ወደ ጦርነት ይመራል በሚል ከፍተኛ ዓለም አቀፍ ስጋት ፈጥሮ ነበረ። ይሄንንም ካባባሱት ምክንያቶች አንዱ የአሜሪካው ተሰናባች ፕሬዚዳንት ዶናልድ ትራምፕ በይፋ በቀጥታ የሱዳን ዲፕሎማቶች ባሉበት በስልክ ግብጽ ግድቡን በቦምብ ልትመታው ትችላለች እስከ ማለት ፉከራና ቀረርቶ ያሰሙበት አመት ነበረ። ይሄም በኢትዮጵያውያን ዘንድ እጅግ ከፍተኛ ቁጣን ቀስቅሶ በማህበራዊ ሚዲያ ዶናልድ ትራምፕ ምናልባትም ከአሜሪካውያን ከገጠማቸው ተቃውሞ በከፋ ሁኔታ ኢትዮጵያውያን ሲያወግዟቸው ታይቷል እና ይሄም አንዱ አነጋጋሪ የ2020 ጉዳይ ሆኖ አልፏል ማለት ነው። እንግዲህ አሁንም ወደ ትውስታችን መለስ እንበልና ባለፈው በ2020 ካነጋገርናቸው ድምጾች መካከል ትንሽ እናቅርብና መጨረሻ ለስንብት እንገናኛለን። እና በጣም ጥንታዊ ናት። ቀደም ብላ ቤተክርስቲያን ያቋቋመች ቀደም ብላ ትምህርት ቤት የከፈተችና እንደውም የአካባቢ ተማሪዎች እየመጡ የሚማሩባት እስከ 3ኛ ክፍል ልክ አሁን ዩኒቨርሲቲ እንደሚከደው 3ኛ ክፍል ይመጣ ነበር መልበልቲ እኔ እንደማውቀው በፊት እንደነገሩኝ ማለት ነው። በኋላ ግን በዚህ በፖለቲካ አስተዳደሩ ሌሎቹ ከተሞች አውራጃ ወረዳ አንድ እየተባለ ሲያድጉ ተውጣ የቀረች በጣም ያረጀች ግን ወደ ኋላ የቀረች ትንሽ ከተማ ናትና እስከ ቅርብ ጊዜ ድረስ ከ6ኛ ክፍል በላይ ትምህርት ቤትም አልነበረም። አሁን እስከ 10 ድረስ ደርሰዋል መሰለኝ። በአብዛኛው በንግድና በግብርና የሚተዳደር ህዝብ ነው ያለበት። የሰውን ቀይጥ ደግሞ ካየነው በአብዛኛው በአካባቢ ያሉ ሙስሊም ኦሮሞዎች አሉ፣ አማሮች አሉ። በተለይ ከተሞች አካባቢ እዛ አካባቢ እንደሚታወቀው ጉራጌዎች አሉ፣ ሶማሌዎች አሉ። ከኔ ቀደም ብሎ ባለው ጊዜ ደግሞ ብዙ አረቦች ነበሩ ማለት እንደ ሱቅና ንግድ የሚያካሂዱና በጣም
ውህድ የሆነ በፍቅር የሚኖር በአካባቢው በጣም ብዙ አትክልት የሚመረትበት የዘይቱን፣ ብርቱካን፣ መንደሪን እንደገና ደግሞ እኛ አካባቢ ቁልቋል እንለዋለን። ይሄ በለስ ወይም ደግሞ ቲኒ ይባላል አንዳንድ ቦታ። እሱ እየመጣ ከተማ ውስጥ በቃ ገበሬዎች ሸጠው ባገኙት ነገር ጨውና ስኳር ከገዙ በኋላ የቀረውበት ነው ከተማ ሁሉ ጭቃ በጭቃ የሚሆንበት በፍሩት በፍራፍሬ እንደዚህ አይነት አካባቢ ነው። ጫት በብዛት ይቃማል። ጫት ሀገር ነው ይልካሉ። እንደውም ገለምሶ ጫት የሚባል ዛሬ አሁን አዲስ አበባ በጣም ብዙ አለ እና ገለምሶ አካባቢ ያው እዛው አካባቢ ያሉ ጫቶች ናቸው። የገለምሶ አክቹአሊ ገለምሶ አይደለም ጫት የሚገኘው ከሌላ አካባቢ ስለሚመጣው ነው አዲስ አበባ ገለምሶ የሚሉትና እንደዚህ አይነት ከተማ ናት። ልጅነቴን እንግዲህ ተወልጄ ገና ትምህርት ቤት እንደገባሁኝ እናቴ ትልቁን ወንድማችንን ለማስተማር ምክንያቱም ሃይ ስኩል ስለሌለ አስበተፈሪ ነው የዛን ጊዜ ሃይ ስኩል ያለው እና ጠቅላላ አቋን ጭና በትሬንታ ኳትሮ እና በላንድ ሮቨር ካንድ እንደዚህ ዘመዴ ጎረቤታችን ነበር። እሱም ሁለት ልጆቹን ያስተምር ነበረ። ጭነው አስበተፈሪ ሄደን በቃ እዛ ምንም ለሁለት ዓመት ተኩል ያህል ቆይቻለሁ። ግን ትምህርት ቤት አልገባሁም። ያሜ ነበረ። ወንድሜ 9ኛ 10ኛን ተምሮ ከጨረሰ በኋላ የዛን ጊዜ መምህራን ማሰልጠኛ የሚባል ወደ አስመራ ቲቲያ ሄደ። እሱ ሲሄድ ከዛ ተመለስን። ገለምሶ አንድ ዓመት ተቀመጥኩ። ከተመለስን እንደገና በልበልቲ ጋር በ66 አብዮቱ ሲፈነዳ ነው እኔ 0 ክፍል የገባሁት እና 0 ክፍል ገባሁ። 0 ክፍል ገብቼ አንድ 10 ቀን አካባቢ እንደቆየሁ አንድ ቄስ ነበሩ መምሬ ወልደ ሰንበት የሚባሉ የኔታ ነው የምንላቸው እኛ የጎጃም ሰው ናቸው። በልጅነታቸው መተው እዛ የመነኩሱ ሰው ናቸው። እሳቸው የትምህርት ቤቱን ዘበኛ ናቸው። ግብረ ገብም ያስተምራሉ እና ብዙ ሰው እንደውም በኩርኩማቸው ነው የሚያስታውሳቸው። በጣም ይቆጡ ነበረ። እጅ ጽሁፋቸው የሚነበብ አይደለም። በጣም አስቸጋሪ ነው እና በ10ኛው ቀን ይሄን ልጅ ብናሳልፈው ጥሩ ነው ብለው ወስደው ለዳይሬክተሩ ጠየቁት። ዳይሬክተሩ ወደ አንደኛ ክፍል ይለፋላቸው። አይግድልም ሁለተኛ እንሞክረዋሉ። It's a real change. I know a lot of people are doing online type of shows, streaming and such, and that's nice, but of course I very much miss the audiences, and I see a lot of my colleagues are really missing performing. So it feels very unsettled not knowing when we can return to performing. So we just have to breathe and keep ourselves busy until we can do what we do again. I'm very grateful for the help that comes from our federal government here in Canada. It's helping us get through with some support. It's very important to the creative sector. It's so serious, you know. I'm taking care of my mom, you know, because she's at risk as an older person. So we have to make sure she's safe. So all of our older people are under great risk. Yes. It's a scary time. We don't know what the end looks like. Exactly. So, but in the meantime, since you say I am a performer and such, so I am working on things behind the scenes to prepare for the day that we can do more. So there's actually very much going on in my work. There is I'll soon be doing some more recording towards the next record for the band Barnes and Wildemichael, which features saxophonist Germa Wildemichael, as you know. Yes. Because I see what አድማጭ ተመልካቾቻችን እስካሁን የሰማችሁትን ይመስላል። የ2020 መረጥ አድርገን ለትውስታ ያስደመጥናችሁ። የሚገርመው የ2020 የመጨረሻ አመት ላይ ሆነን ይሄንን ዝግጅት ስንሰራም ሎክዳውን ላይ ነን። በኮቪድ-19 ምክንያት ማንም ሰው እንዳይንቀሳቀስ የማህበራዊ ግንኙነቱን ገጥቶ ቫይረሱን ለማቆም እየተደረገ ያለበት ጥረት ላይ ነው ያለን። 2021 የጤና የሰላምና ጥሩ ነገር የምናይበት አመት እንዲሆን ከወዲሁ እንመኛለን። በተለይ በሀገራችን ይሄ ጭካኔ የተሞላበት አገዳደልና የተለይ የእናቶችና የህፃናት ህይወት በጣም ያሳዝናል እና ይሄ ነገር እንዲቆም ከወዲሁ እንመኛለን። መፍትሄ እንዲኖረው በመላው ዓለም የተሻለ ነገር እንድናይ
የክትባቱንም መጨረሻ በጥሩ መንገድ እንድናየው አሁንም ኮዲሁ እንመኛለን። ሃፒ ኒው ይር ብለናል። 2020 እንግዲህ ከመጠናቀቁ በፊት ደግሞ ተስፋም ዘርቶ አልፏል። ተስፋው የገጠመንን ወረርሽኝ የኮቪድ-19 ፈተና የምንወጣበትን ክትባት ማስገኘቱ ነው። ክትባቱ እንግዲህ ተጀምሯል። በተለይ በጣም ተጋላጭ የሆኑ የህብረተሰብ ክፍሎችን፣ አዛውንቶችን፣ የጤና ባለሙያዎችን ቅድሚያ ሰጥቶ በሁሉም የካናዳ ግዛቶች በአሜሪካም በተለያዩ ሀገሮችም ኢትዮጵያንም ጨምሮ ምክንያቱም ታዳጊ ሀገሮችም ይህንን እድል እንዲያገኙ በሚል በተደረሰ ስምምነት የበለጸጉት ሀገሮች በገቡት ቃል ኪዳን መሰረት ታዳጊ ሀገሮችም የክትባቱ ተጠቃሚ የሚሆኑበት እድል የተመቻቸ ይመስለኛል በተወሰነ ደረጃ እንዳይተው። ምክንያቱም ዓለም አሁን በጣም ስለተቀራረበች ራስሽን ብቻ በማዳን መዳን አይቻልም። ዓለም ካልዳነ አንቺ አትድኝም። ልክ አሁን እኛ ሀገር ያለው ፖለቲካ ክልልሽን በማዳን ኢትዮጵያ ገደል ትግባ ማለት አትችይም። አይ ሌላው የራሱ ጉዳይ ማለት አትችይም። ከዳነን አንድ ላይ ነው ምንድነው ከጠፋንም አንድ ላይ ነው ምንጠፋው። ስለዚህ ዓለም በዚህ አስተሳሰብ ውስጥ ነው አሁን እየሰራ ያለው። ስለዚህ ክትባቱ ለኛ ቢሰራም ሌሎች ደግሞ ከፍሎ ማግኘት የማይችሉ ሀገሮችም ያገኙ በሚል ካናዳም የዚህ ኢኒሺዬቲቭ ዋናዋ ተሰላፊ በመሆን ሌሎች ሀገሮች የሚያገኙበት እድል ተመቻችቷል። ስለዚህ ይሄም እንግዲህ 2021ን ተስፋ ያለው አመት እንዲሆን ካደረጉ ነገሮች ምክንያቶች አንዱ ነው። እኛም እንግዲህ እስከ መጪው ጁላይ ድረስ ካናዳውያን ግማሽ በግማሽ ወይም ከግማሽ ባለፈ የክትባቱ ተጠቃሚ ይሆናሉ ተብሎ ይጠበቃል። ስለዚህ 2021 የተስፋ የጤና እና ህይወትን በአዲስ መንገድ ምን ጀምርበት የአዲስ ለውጥ የኒው ፐርስፔክቲቭ የአዲስ ህይወትን በአዲስ መንገድ ምን ቃኝበት ህይወትን በአዲስ መንገድ አዲስ ቅኝት ያልነው ፕሮግራማችንን ሚዲያችንን ጋዜጣችንን ከዚህ አንፃር ነው። አዲስ አስተያየት ያስፈልገናል። ነባሩ አስተያየት የገነገነውና የሰው ልጅን ህይወት አደጋ ላይ ጣለው አመለካከት ተወግዶ በአዲስ መንገድ ህይወትን ኢንተርፕሬት የምናደርግበት የምናይበት የምንተሳሰብበት የምንዋደድበት አንድ የምንሆንበት አመት እንዲሆንልን ምኞታችን ነው። ጋዜጣችንን ዲጂታል አድርገናል። በዌብሳይታችን ላይ በማንበብ ሬዲዮናችንን በማዳመጥ ዩቲዩብ ቻናላችንን ሰብስክራይብ በማድረግ ላይክ በማድረግ ኮሜንት በማድረግ እንዲሰሩ የምትፈልጓቸውን ርዕሰ ጉዳዮች በመጠቆም የኮሚኒቲ ኢሹዎች ላይ በመሳተፍ የኮሚኒቲ ሚዲያን ሰፖርት በማድረግ ኮሚኒቲን ሰፖርት በማድረግ ዓለምን ሰፖርት ማድረግ ይቻላል። we think global we work local ነው መርሃችን። ሎካል እንሰራለን ግን አስተሳሰባችን ግሎባል ነው። ስለዚህ ይሄንን አስተሳሰብ ጆይን በማድረግ አብራችሁን እንድትሆኑ እንጋብዛለን። ሃፒ ኒው ይር መልካም 2021 እንዲሆንላችሁ እንመኛለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዚህ ፕሮግራም ተከታታዮች በሙሉ በመጀመሪያ ያሰባችሁትን ሁሉ እግዚአብሔር ይፈጽምላችሁ። በአሁኑ ጊዜ በቤተክርስቲያናችንም በሀገራችንም ያለው ያጋጠመው ያዣንበበው መቅሰፍት ተሻግረን ለመገናኘት ያብቃን። እግዚአብሔር አምላክ ቀኑ የተባረከ ያድርግልን። አሜን። እሺ ሊቀ ካህናት ምሳሌ እንግዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ካናዳ ሀገረ ስብከት ስራ አስኪያጅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ብርሃን ቅድስት ማርያም ቤተክርስቲያን አስተዳዳሪ